ካሳየም አትሌት ለተሰንበት ግደይ ጻንቶ ፈጣሪት ወርህ ጥቅምት ተባይላት ሐሪያም ትካል አትሌቲክስ ዓለም አበ ገጽ ቲዩተሩ ንዕስራን ርባዕተን ሰዓታት አበ ዘታ አኻ ኸበሪቶ ወናኒት ክብሮስን ዓለም 5000 ሜትሮ አትሌት ለተሰንበት ግደይ ብደቀንስትዮ ተዓዋቲት ሞመንት ኦፍ ዘመን ዝኮይናት ሐሪያላም በደቅ ተባዕትዮ ድማ አበ ቀረባ ዋን ፖላንድ አበ ዝተሳለጠ ውድድር ፍርቅ ማራቶን ዓለም ዝተዓወተ ኡጋንዳዊ ጀሽዋ ቼፕቴጌ ጻንቶ ፈጣሪ ዝወርሒ ኮይኑ ተሓሪሎም ሎሚ አብ ሞንጎ ጋንታታት ማንቸስተር ሲቲን ሼፊልድ ዩናይትድን